የዋጅ ነጋሬቃበስምአብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን በመላው ዓለም የምትገኙ ይህንን የምትከታተሉ የእግዚአብሔር ቤተሰቦች እንደምን ቆያችው እንደምንሰነበታችው እንደምንስ ከዚህ ሰዓት ደረሳችው እግዚአብሔር አምላክ ወዶና ፈቅዶ በዚህ በሚተላለፍላችው ጣቢያ በኩል የእግዚአብሔርን ቃል እንማማራለን እግዚአብሔር መንፈስ ቅዱስ ጉባኤያችንን ይቆጣጠርልናል እግዚአብሔር መንፈስ ቅዱስ የምንማማርበትን ርዕስ እግዚአብሔር መንፈስ ቅዱስ ምስጢሩን ገልጦ እንድንማማር የእርሱ ቅዱስ ፍቃድ ይሆንልን። እግዚአብሔር አምላካችን ዛሬን በቸርነቱና በምረቱ እስከዚህ ሰዓት እንድንደርስ ያደረገን ፈጣሪ ፍጥረታት መጋቢያ ልማት ይህንን አለም ፈጥሮ የሚገዛ ልዑለ ባህሪ መድህን ዓለም ኢየሱስ ክርስቶስ ከአባቱ ከአብ ከባሪ ሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም የከበረና የተመሰገነ ይሁንልን እናታችን ብለን የምንጠራት በአዘናችን በለቅሷችን የምትደርስልን የእናታችን የመቤታችን የቅዱስ ድንግል ማርያም አማላጅነቷ ጣይሟ በረከቷ በሕይወታችን ላይ ያሳደርብን እንዲሁም የቅዱሳን መላይክት ተራዳይነት የጻድቃን የሰማይታት መልጃቸው ጸሎታቸው በሕይወት ዘመናችን ሁሉ ይከተለን እንደ አምላካችን እንደ ልዑል እግዚአብሔር ቅዱስ ፈቃድ በዚህ በትንቢተ ኢሳይያስ ምዕራፍ ሶስት ከቁጥር አምስት ላይ ያለውን ኃይለ ቃል መነሻ በማድረግ እንማማራለን ቃሉም እንደዚህ ይለናል ስለ መተላለፋችን ቆሰለ ስለ በደላችንም ደቀቀ ይለናል የእግዚአብሔር ቤተሰቦች ሰዎች እግዚአብሔር ኢሳይያስ ከጌታችንና ከአምላካችን ከመድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ተገልጦ የማዳን ሥራውን ከማድረጉ ከሺህ ዓመታት ቀደም ብሎ ስለ እግዚአብሔር የማዳን ሥራ የተናገረውን በትንቢት መልክ ያስቀምጠልንን ዛሬ እኔና እናንተ ለሕይወታችን እንማማርበታለን ቃሉ የሚለን ስለ መተላለፋችን ቆሰለ ስለ በደላችን ደቀቀን የሚለን የእግዚአብሔር ቤተሰቦች ስለ መተላለፋችን የቆሰለው ማን ነው ስለ በደላችን የደቀቀው ማን ነው ይህ ስለምን ሆነ የሚለውን እግዚአብሔር አምላክ በፈቀደልን መጠልክ ከመጽሐፍ ቅዱስ እየገባን እናያለን ማለት ነው እንግዲህ ዚጋራ የምናየው ምስጥር አለ ስለ መተላለፍ መቁሰል እንዲሁም ደግሞ ስለ በደል መድቀቅ አለ የእግዚአብሔር ቤተሰቦች ስለ መተላለፋችን የቆሰለው ማን ነው ስለ በደላችን የደቀቀው ማን ነው ብለን ስናይ ባጭሩ ከሶስቱ አካል አንዱ አካል የሆነው መድህን ዓለም ኢየሱስ ክርስቶስ ነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ መተላለፋችን ቆስሏል ስለ በደላችን ደቋል ይህ ነገር ለምን ሆነ ብለን ደግሞ ልንጠይቅ ያስፈልገናል አምላካችን መድኃኒታችን ኢየሱስ ክርስቶስ ስለምን ምን መከራ ተቀበለ ስለምን ምን ነገር ተደረገ ስንል ወደኋላ ሄደን በኦሪዘ ፍጥረት ላይ ታሪኩን እናየዋለን ማለት ነው እንግዲህ የእግዚአብሔር ቤተሰቦች እግዚአብሔር አምላክ ስነ ፍጥረትን ከፈጠረ በኋላ ወይንም ደግሞ በምድር ላይ ያሉትን ሁሉ ነገር ከፈጠረ በኋላ በመጨረሻው ቀን በዕለት አርቤ የሰው ልጅ ባህርያውና በምሳሌው ፈጠረ ይለናል መጽሐፍ ቅዱስ እንደሚነግረን የሰው ልጅ በእግዚአብሔር እጆች ተፈጠረ እግዚአብሔር አምላክ ሰውን እንደ መልካችን እንደ አሪያችን እንፍጠር ብሎ የሰው ልጅ በአርያውና በምሳሌው አድርጎ ፈጠረው ይለናል የሰው ልጅ የተፈጠረው በእግዚአብሔር አምሳለው እግዚአብሔር አምላክ የሰው ልጅ ደግሞ የፈጠረው አዎ ስሙን እንዲቀድስ መንግስቱን እንዲወርስ ነው እግዚአብሔር አምላክ መንግስቱን ያወርሰው ዘንድ የሰው ልጅ ፈጠረው የሰው ልጅ ደግሞ አክብሮና አለቆ ፈጠረው የሰው ልጅ አዳምን ከፀሐይ ሰባት እጅ ያበራ አድርጎ ፈጠረው አዳምን በሰባት ሀብታት ጸጋ ሰጥቶ ፈጠረው እግዚአብሔር አምላክ እንደዛ የወደደውን የሰውን ልጅ አክብሮ ከፈጠረው በኋላ በምድር ላይ ያሉትን አዝርቱን እጽዋይቱን እንስሳቱን ሁሉ ሰማይና ምድርን ፈጥሮ ከጨረሰ በኋላ በለት አርብ ፈጠረው ይለናል ከፈጠረውም በኋላ በገነት በክብር ኖረው አስቀመጠው ይለናል ያ በክብር በእግዚአብሔር እጅ ተፈጥሮ በገነት ውስጥ የተቀመጠው የሰው ልጅ የእግዚአብሔርን ትእዛዝ ጣሰ ይለናል መጽሐፍ ቅዱስ እንደሚነግረን እግዚአብሔር አምላክ በገነት ውስጥ ሶስት እጽዋትን አስቀምጦ ነበር ከሶስቱ መካከል አንዱ ጸበለስ ነው ያ የጸበለስ ደግሞ እና በሰው ልጅ መካከል ያለውን እና የተገዢ ምልክት ይሆን ዘንድ የፈጣሪና የፍጡር ምልክት ይሆን ዘንድ የእግዚአብሔር አምላክነቱ የሰው ልጅ ፍጡርነቱ ይለካበት ዘንድ እጸበለስን ፈጥሮ የሰው ልጅ ከዚህ ጸበለስ እንዳትበላ ብሎ ትእዛዝን አስቀምጦለት በገነት ውስጥ እንዲኖር አደረገው ይለናል እግዚአብሔር ቤተሰቦች አዎ የሰው ልጅ በዚህ ሁሉ መልክ ከተፈጠረ በኋላ እግዚአብሔር አምላክ እንደዛ ክብሮና ልቆ ከፈጠረ በኋላ አዳም የእግዚአብሔርን ትእዛዝ እሳት ይለናል አዳም በገነት በሚኖርበት ሰዓት ላይ የእግዚአብሔር ቤተሰቦች አዳም የእግዚአብሔርን ህግ ተላለፈ ይለናል አዳም የእግዚአብሔርን ህግ ተላለፈ አዳም ጥፋትን አደረገ እግዚአብሔር ቤተሰቦች ይህ ብቻ አይደለም በዚህ ቦሪ ፍጥረት እንደምንመለከተው የመጀመሪያው የሰው ልጆች የውድቀት ታሪክ በተመዘገበበት በዚህ ቦታ ላይ የምናያቸው ነገሮች ቢኖሩ አንዱ የሰው ልጅ የእግዚአብሔርን ትእዛዝ መጣሱ ነው ሌላኛውና ሁለተኛው ከእግዚአብሔር ይልቅ የሰይጣንን ድምፅ መስማቱን ነው ሌላኛው የእግዚአብሔርን ቃል መጠራጠሩን ነው እንዲሁም ደግሞ የእግዚአብሔርን ትእዛዝ ማፍረሱን ነው እነዚህን ሁሉ ነገሮች አዳም በገነት ውስጥ ሆኖ ፈጸማቸው በዚህን ጊዜ የሰው ልጅ የውድቀት ታሪክ ተመዘገበ የሰው ልጅ ወደቀ ከነበረበት ክብር ወረደ አትብላ የተባለውን ጸበለስ ስለበላ ሞተ እግዚአብሔር አምላክ ያንን የሞተውንና የወደቀውን ልጅ ያነሳ ዘንድ ወደደ ፈለገ አዳም እንደ አዳም እንደወደቀ በምድር ላይ በምድር ፋይዳ የመከራን ህይወት እንዲኖር አልተወው እግዚአብሔር አምላክ የሰው ልጅ በፍጹም ፍቅሩ ስለሚወደው ያ አክብሮና አልቆ የፈጠረው የሰው ልጅ አዎ ወድቆ እንዲቀር አልፈቀደለትም በንሳ በተመለሰ ጊዜ ያድነው ዘንድ ወደደ ይለናል የእግዚአብሔር ፈቃዱ ምረት እንደሆነ አየን ስለዚህም እግዚአብሔር አምላክ ያ ስለበደለው ስለ አዳም ፈንታ ቤዛ ሆኖ የሰው ልጅ ሊያድኖው ፈለገ በዚህን ጊዜ ስለ ሰው ልጅ መተላለፍ ስለ አዳም በደል መተላለፍ ስለ ውድቀቱ ከሦስቱ አካል አንዱ አካል የሆነ መድህን ዓለም ኢየሱስ ክርስቶስ መከራን ሊቀበል ወደዚች ምድር መጣ ስለዚህም ስለ መተላለፋችን ቈሰለ ስለ በደላችንም ደቀቀ ይለናል መጽሐፍ ቅዱስ እንደሚነግረን እንግዲህ ቤተሰቦች መድህን ዓለም ኢየሱስ ክርስቶስ ወደዚች ምድር መምጣት ያስፈለገበት ለቤዛ ነው ቤዛ ሊሆነን ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች ባስቀመጠላቸው መልእክት ላይ እንደዚህ ይለናል በምዕራፍ አምስት ከቁጥር ቁጥር 19 ላይ በአንዱ ሰው አለመታዘዝ ብዙዎች ኀጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ብሎ ሐዋርያው ያስቀምጠልናል ወደ ጽድቅ ሕይወት እንድንገባ ወደ በረከት ሕይወት እንድንገባ መድን ዓለም ኢየሱስ ክርስቶስ ከሦስቱ አካል አንዱ አካል ወደዚች ምድር መጣ ይለናል ሕይወት ይሰጠን ዘንድ እውነተኛ ብርሃን የሆንልን ዘንድ መንገድ የሆነን ዘንድ ወደዚች ምድር መጣ ምድን አለም ኢየሱስ ክርስቶስ የሰው ልጅ የጠፋበትን መንገድ ይመልስለት ዘንድ ወደዚች ምድር መጣ ይለናል እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ሳለ አምላክ ሆኖ ሳለ ወደዚች ምድር መጣ በፍጹም ተዋሂዶ በፍጹም ተዋሂዶ ፍጹም ሰው ፍጹም አምላክ ሆኖ በተዋሂዶ ወደዚች ምድር መጥቶ መከራን ሲቀበል የዋለን ማለት ነው እግዚአብሔር ቤተሰቦች መከራን ተቀበለ ታላቁ ሊቅዱስ ጎርጎሪዎስ በዚህ ባስቀመጠልን በሃይማኖት አበቡ ላይ መዝግቦ እንዳስቀመጠልን እንደዚህ ይለናል እጆቹ ንግሮቹን በተቸነከረባቸው ችንካሮች መወጋቱንም እናምናለን ነብዩ ኢሳይያስ ይለናል ነብዩ ኢሳይያስ እርሱ ደቡያችንን ወሰደ ህማማችንንም ተሸከመ እኛን ለማዳን አጠታችንንም ለማስተስረይ መከራ ተቀበለ እንዳለ በባህሪው ህማም የሌለበት ሲሆን በስጋ ታመመን የታመመ ነው በእርሱ መከራ ስጋ ከመከራ ነፍስ ደነናል በተገረፈና በተሸነከረውም ጊዜ በመከራ ሁሉ መለኮትን ህማም ተሰማው የሚል ሰው ቢኖር የተለየና የተወገዘ ነው ብሎ ይነግረናል ማለት ነው አዎ እግዚአብሔር ቤተሰቦች መለኮት የተዋሃደው ስጋ ነው የተገረፈው መለኮት የተዋሃደው ስጋ መከራን ተቀበለ የእግዚአብሔር ቤተሰቦች ወደዚች ምድር ሲመጣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ ወደዚሽ ብድን መጥቶ መከራን ሲቀበል እናየዋለን በዚህም ደግሞ የሰው ልጅ ለማዳን ወደ ቀደመ ክብሩ ለመመለስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ መተላለፋችን ስለ በደላችን ሲቆስል እናየዋለን ማለት ነው እንዲሁም ታላቁ የአንጾኪያው ቅዱስ ዲዮናስዎስ እንደዚህ ይለናል የእግዚአብሔር ቤተሰቦች እርሱ መቼም ከመለኮቱ ሳይለይ የሰውነትን ስራ ሁሉ ገንዘቡ አደረገ ይለናል ስለ ተዋዶ ሲያስቀምጥልን ገንዘቡ አደረገ ይኸውም መራብ መጠማት መንገዱ መራብ መጠማት መንገድ በመሄድ መድከም በመስቀል ላይ መሰቀል በብረችን ጋር መቸንከር ነው በሰውነቱ መቼም መቼ ሰው ነው በአምላክነቱም ሰውን የፈጠረ ነው ነገር ግን ከማይከፈል ተዋሂዶ በኋላ መከፈል የለበትም ሰው እንደመሆኑ ስለ እኛ የታመመ የሞተ እርሱ ነው በመለኮቱ ግን መቼም መቼ አይታመምም አይሞትም ህሙማንን ህማምንና ሞትንም አይቀበልም በሞቱ ሞትን ያጠፋው እርሱ ነው ሲኦልንም የበዘበዘ እርሱ ነው ብሎ ታላቁ ሊቅ ያስቀምጥልናል ማለት ነው እግዚአብሔር ቤተሰቦች ሰዎች ነፍሱንም ከስጋው በለየ ጊዜ ያን ጊዜ በሲኦል ፈጥኖ ብርሃን ታየ ለናል እግዚአብሔር ቤተሰቦች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያንን ሁሉ መከራ ከተቀበለ በኋላ ወደ ሲኦል ወርዶ ነፍሳትን ማርኮ ሲኦል ተነዋውፃ ነፍሳትን ከሲኦል እንዳወጣ ሁሉ እናያለን ማለት ነው እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ አምላክ አዎ የተወለደ እንጂ ያልተፈጠረ ብሎ ሊቁ እንዳስቀመጠልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ሆኖ ወደዚሽ ምድር መጥቶ የማዕዳንን ስራ ሲሰራ እናየዋለን ማለት ነው ስለዚህ እነዛን ሁሉ መከራ ሲቀበል ስለ መተላለፋችን ቆሰለ ስለ በደላችን ደቀቀ ብሎ ያስቀመጠልን ያ እንደሆነ እናየዋለን ማለት ነው እንግዲህ የእግዚአብር ቤተሰቦች ብዙ መከራ ተቀበለ ጌታችን አምላካችን መድኒታችን ኢየሱስ ክርስቶስ ብዙ መከራ ተቀበለ አዎ ተቀበለ እንግዲህ ለምን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሁሉ መከራ ተቀበለን ብለን ደሞ እናያለን ስለምን ምን ሁሉ ይህንን ሁሉ መከራ ተቀበለ በምድር ላይ ሳለ የእግዚአር ቤተሰቦች እስከ ከሊጦስጥራስከቅራንዮ መስቀል ተሸክሞ ሄደ ያንን ሁሉ ግርፋት ስድስት ሺ ስድስት መቶ ስልሳ ስድስት ተገረፈ በመስቀል ሞት ላይ እንዲሞት ተደረገ ጎኑ ተወጋ ያንን ሁሉ ሕማም ተቀበለ መጽሐፍ የህማም ሰው ብሎ ያስቀመጠልን ይህንሁሉን መከራ ለምን ተቀበለ ጻፍትና ፈሪሳውያን ተፉበት ተዘባበቱበት ይህንን ሁሉ መከራ ለምን ተቀበለ ህዝቡ ሁሉ ይሰቀል ብሎ ተነሳ ያ ሁሉ ህዝብ ያበላው ያጠጣው የፈወሳቸው በምድር ላይ ብዙ በረከትን ያደረገላቸው በለተ አርብ ተነስተው ይሰቀል እያሉ ጮውበት ይህንን ሁሉ መከራ ለምን ተቀበለ ከእጁ በረከትን የበሉት ከደቀ መዛሙርቱ መካከል እንኳን አብዛኞቹ ተበተኑ ከመቤታችን ከቅዱስ ድንግል ማርያምና የወደው ከነበረው ከደቀ መዝሙሩ ከቅዱስ ዮሐንስ በስተቀር ሌላ አንዳችን አጠገቡ አልነበረም በወዳጆቹ ተከዳ ይህንን ሁሉ ማምና መከራ ለምን ተቀበለ እግዚአብሔር ቤተሰቦች በምድር ላይ ምድሪቱ ገፋችው ከከተማው ጭምር አውጥተው ተጸይፈው ሊጦስጥራ አውጥተው እስከ ቀራኒው ድረስ በግፍ ወስደው የራስ ቅል በሚባል በጎልጎታ ቦታ ላይ ሰቀሉት ይህንን ሁሉ መከራ ለምን ተቀበለ የእግዚአብሔር ቤተሰቦች ስንል ይህንን ሁሉ ነገር ያየው የእግዚአብሔር ቤተሰቦች መጽሐፍ ቅዱስ እንደሚነግረን ከኀጢአት ሊያድነን እንደሆነ እናየዋለን ማለት ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሁሉ መከራ የተቀበለው ከኀጢአታችን ሊያድነን ነው መጽሐፍ ቅዱስ ደግሞ እንደዚህ ይለናል የማቴዎስ ወንጌል ምራፍ አንድ ከቁጥር አንድ ላይ ልጅም ትወልጃለሽ እርሱ ህዝቡን ከአጥያታቸው ያድናቸዋል ስሙንም ኢየሱስ ትዋለሽ ብሎ መልአኩ ለመቤታችን መጥቶ ሲያበስራት እናያለን ማለት ነው የሚወለደው ህፃን ከሶስቱ ቅዱስ አንዱ ቅዱስ ነው ያ አንዱ ቅዱስ ደግሞ ህዝቡን ሁሉ ከአጥያታቸው የሚያድናቸው እንደሆነ ሲነግረን እናየዋለን ማለት ነው ከኀጢአታችን ሊያድነን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መከራን ተቀበለ ሰዎችን ከኃጢአታቸው ያድናቸው ዘንድ ህዝቡን ከኃጢአታቸው ያድናቸው ዘንድ ምረትን እንዲያገኙ ስርየትን እንዲያገኙ ይህንን ሁሉ መከራ ተቀበለ ይለናል እንዲሁም ሐዋርያው ቅዱስ ጳውሎስ ለሚወደው ደቀ መዝሙሩ ለጢሞቴዎስ በላከለት መልእክት ላይ አንደኛ ኢትዮ የጢሞቴዎስ መልእክት ምዕራፍ 1 ከቁጥር አምስት ላይ እንደዚህ ይለናል ኀጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ከኀጢአተኞችም ዋና እኔ ነኝ ብሎ ያስቀምጥለናል እግዚአብሔር ቤተሰቦች ኀጢአተኞችን ሊያድን ሊያደን ክርስቶስ ኢየሱስ ወደዚህ አለም መጣ ይለናል የእግዚአብሔር ቤተሰቦች እኔና እናንተ በኃጢአትና በበደል ስንኖር ከኃጢአታችን የምንፈታው በጌታችንና በአምላካችን በመድኃኒታችን ኢየሱስ ክርስቶስ ነው ሊቀ ካህናታችን ሊቀ ካህናችን ኢየሱስ ክርስቶስ ነው የእግዚአብሔር ቤተሰቦች በቤተ ክርስቲያን ስርዓት ውስጥ ሌሊት ሰዓታቱን አድርሰን ማይሌቱን ተካፍለን ኪዳን አድርሰን ቅዳሴውን አስቀድሰን በስተመጨረሻ መጨረሻ ካህኑ ወደ ቤታችን ላይ ሊያሰናብቱ ሲሉ እኮ የሚፈቱን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስልጣን ነው ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የህዝቡንም ማጢአት ይቅርበል ብለው በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ከኃጢአታችን ይናዝዙናል ማለት ነው ስለዚህ የኃጢአት ሲሬት የምናገኘው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ነው ስለዚህም በስርዓተ ቅዳሴው ላይ የሚናዝዙን ካህን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ንስሐ እንድናገኝ ያደርጉናል ማለት ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለቆረሰው ደሙ ስለቆረሰው ስጋው ስላፈሰሰው ደሙ ይቅር እንዲለን በእሱ ስም ስሬትን ይሰጡናል ማለት ነው ስለዚህም ከኀጢአታችን ሊያድነን ስንል የኀጢአታችንንም ስርየት የምናገኘው በበጌታችንና በመድኃኒታችን በኢየሱስ ክርስቶስ እንደሆነ ቅዱሱ መጽሐፍ ይነግረናል ማለት ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሁሉ መከራ ተቀበለ ስለምን ይህንን ሁሉ መከራ ተቀበለ ስንል በሁለተኝነት የምናየው የኀጢአት ዋጋ የሆነውን ሞታችንን ሊሞትልን እንደሆነ እናያለን ማለት ነው የኀጢአት ደሞዙ ዋጋ ሞት ነው አዳም ኃጢአት አትስራ አትበድል ተባለ አዳም ኃጢአት ሠራ በደለ የሞት ሞትን ትሞት አለ ተባለ የሞት ሞትን ሞተ ያንን የሞት ሞታችንን ዋጋ ሆኖ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን ሞት እሱ ሞተልን የእኛን ሞት ይሞትልን ዘንድ ይህን ሁሉ ህማምና መከራ ተቀበለ ይለናል ለዚህም ደግሞ ሐዋርያው ቅዱስ ጴጥሮስ በአንደኛዊቱ ጴጥሮስ መልእክት ምዕራፍ ሦስት ከቁጥር 18 ላይ እንደዚህ ይለናል ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኀጢአት ምክንያት ሞቷልና በስጋ ሞተ በመንፈስ ግን ያ ሆነ ይለናል የእግዚአብሔር ቤተሰቦች ስለ ኃጢአታችን ነው ሞተልን ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ አለ ወደ እግዚአብሔር እንዲያቀርበን አለ አያችሁ የእግዚአብሔር ቤተሰቦች ወደ እግዚአብሔር የምንቀርብበት እርሱ ጻድቅ ሆኖ ስለ አመፀኞች ይላል አንድ ጊዜ በኃጢአት ምክንያት ሞቶዋለና ይለናል አንድ ጊዜ በሞታለን ሞት በመከራ ወደ እግዚአብሔር መንግስት እንቀርባለን ማለት ነው የሰው ልጅ እግዚአብሔር አምላክ አልቆ አክብሮ በፈጠረው ጊዜ ይለናል እግዚአብሔር አባቱ ነበረ የሰው ልጅ ደግሞ የእግዚአብሔር ልጅ ሆኖ ይኖር ነበረ ስለዚህም የአህብረት ተቋርጦ ነበረ ጌታችን አምላካችን መድኒታችን ኢየሱስ ክርስቶስ ወደዚች ምድር ሲመጣ ወደ እግዚአብሔር የምንደርስበት የምንቀርብበት እንድንሆን አድርጎናል ምድን ዓለም ኢየሱስ ክርስቶስ ከራሱ ጋር አስታረቀን ከአብ ጋር አስታረቀን ከመንፈስ ቅዱስ ጋር አስታረቀን በደሙ ፈሳሽነት በቆረሰው ስጋው ይህንን ስንል የእግዚአብሔር ቤተሰቦች አስቀድሞ የእግዚአብሔር አባትነቱን እንዲያገኝ አዳም ተመልሶ የልጅነት መንፈስን እንዲያገኝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከጎኑ በፈሰሰው ውሃ ልጅነትን እንድናገኝ አደረገን የእግዚአብሔር ልጆች እንደገና ደግሞ በቆረሰው ስጋው ባፈሰሰው ደሙ ደግሞ የተዘጋበት ገነት እንዲከፈትለት አደረገው በእነዚህ ሁለት ነገሮች የሰው ልጅ ወደ እግዚአብሔር እንዲቀርብ አደረገ የለናል እግዚአብሔር ቤተሰቦች ስለዚህም የኀጢአት ዋጋው የሆነ ሞታችንን ሊሞትልን ሞታችንን ሞቶ ወደ እግዚአብሔር እንዲያቀርበን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሁሉ መከራ ተቀበለ ሌላኛውና ሦስተኛው ደግሞ የምናየው የእግዚአብሔር ቤተሰቦች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መከራን የተቀበለው የዳ ደብዳቤያችንን ሊደመስስልን ነው ይህንንም ደግሞ ሐዋርያው ቅዱስ ጳውሎስ ለቆላሲስ ክርስቲያኖች በላከላቸው መልእክት ላይ ምዕራፍ ሁለት ከቁጥር 14 ላይ እንደዚህ ይለናል በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የሄዳ ጽፈት ይለናል ደመሰሰው እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይለናል የእግዚአብሔር ቤተሰቦች በእኛ ላይ የነበረውን የሚቃወመንም በትእዛዛት የተጻፈውን የዕዳ ጽፈት ይለናል የዕዳ ጽፈታችንን ደምስሶ ወደ እግዚአብሔር ሊያቀርበን ማለት ነው የዳ ጽፈታችንን ደምስሶ በመስቀል ጠርቆ ከመንገድ አስወግዶ የዕዳ ደብዳቤያችንን ደምስሶ ህይወትን እንድናገኝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እኛ መከራ ተቀበለ ይለናል ቅዱስ መጽሐፍ እንደሚነግረን ሌላኛው እግዚአብሔር ቤተሰቦች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መከራን የተቀበለው ለኀጢአት ሞተን ለጽድቅ ሕያው እንድንሆን ነው ለኃጢአት ሞተን ለጽድቅ ሕያው እንድንሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መከራን ተቀበለ ይህንንም ደግሞ መጽሐፍ ቅዱስ እንዲህ ብሎ ያስቀምጥልናል በአንደኛ ይቱ ጴጥሮስ ምዕራፍ ሁለት ከቁጥር 24 ላይ ለኀጢአት ሞትን ለጽድቅ እንድንኖር እሱ ራሱ በሥጋው ኀጢአታችንን በእንጨት ላይ ተሸከመ በመገረፍ ቁስል ተፈወሳችሁ ይለናል አያችሁ እግዚአብሔር ቤተሰቦች ለኀጢአት ሞትን ለጽድቅ እንድንኖር እርሱ ራሱ በስጋ ኃጢአትን በእንጨት ላይ ተሸክሞ በመገረፍ ቁስል ተፈወሳችሁ ብሎ ሲያስቀምጥልን እናየዋለን መድህን ዓለም ኢየሱስ ክርስቶስ መከራን የተቀበለው ለኀጢአት እንድንሞት ነው ዛሬ ምኔና እናንተ ለኀጢአት ሞተን ለጽድቅ ልንኖር ያስፈልገናል ሌላኛው ሰላም ሊሰጠን ነው እግዚአብሔር ቤተሰቦች የጠፋብንን ሰላም ሊሰጠን ምድን ዓለም ኢየሱስ ክርስቶስ ወደዚህ ዓለም መጣ ሰላሜንም እሰጣችኋለሁ ብሎ በመጽሐፍ እንደተቀመጠልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰላም ሊሰጠን ወደዚህ ወደዚህ ምድር ሲመጣ እናየዋለን ማለት ነው ጥልንም በመስቀሉ ገሎ በርሱ ሁላችንንም በአንድ አካል ከእግዚአብሔር ጋር ያሳርቅ ዘንድ ነው ብሎ አውሬው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች ባስቀመጠላቸው መልእክት ምዕራፍ 2 ቁጥር 16 ላይ እንዳስቀመጠልን ማለትን እግዚአብሔር ሌላኛው የጠፋውን ሊፈልግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መከራን ተቀበለ ይለናል የሰው ልጅ የጠፋውን ሊፈልግና ሊያድም መጥቷልና ብሎ በልቋስ ወንጌል ምዕራፍ 19 ከቁጥር አስር ላይ እንደተቀመጠ ማለት ነው እንግዲህ ይህ ሁሉ ነገር ያደረገልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ብሎ ነው ስለዚህ ከእኛ ደግሞ የሚጠበቀው ህይወት አለ እግዚአብሔር ቤተሰቦች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እኛ መከራን ተቀበለ ስለ መተላለፋችን ቆሰለ ስለ በደላችን ደቀቀ እኛን የጠፋነውን ያድነን ዘንድ ይፈልገን ዘንድ ሰላማችንን ይመልስልን ዘንድ ለኀጢአት ሞተን ለጽድቅ እንድንኖር የእዳ ደብዳቤያችንን ሊደመስስልን የኀጢአት ስሬት እንድናገኝ ስለዚህ ይህንን ሁሉ ጌታችን አምላካችን መድኃኒታችን ለእኛ ብሎ ሞትን ሞቶልናል ከእኛ የሚጠበቅ ግን ነገር አለ እግዚአብሔር ቤተሰቦች ዛሬም ቢሆን ንስሐ ልንገባ ያስፈልገናል እግዚአብሔር ቤተሰቦች ንስሐ ገብተን ስጋው ደሙን ተቀብለን በሕይወት ልንመላለስ ያስፈልገናል አባቶቻችን የሽፍልጥ ማሰሪያው ልጥ እንደሚሉ ሕይወታችን የመጨረሻውን መጠቅለያ የሚሆነው ስጋው ደሙ መሆን መቻል አለበት ሕይወታችን ያማረና የቀና እንዲሆን ጌታችን አምላካችን መድኃኒታችን ይህን ሁሉ መከራ ተቀብሎልናል ይህን ሁሉ ነገር ስለ እኛ አድርጎልናል ዛሬ ከእኛ የሚጠበቅ ነገር አለ በፍቅር መኖር አለብን በፍቅር መመላለስ አለብን በሰላም ውስጥ መኖር አለብን ከዚህም በኋላ ንስሓ ገብተን የበደልነውን ክሰን በፍቅር ውስጥ ሆነን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ስጋ ወደሙን ተቀብለን በሕይወት ለንመላለስ ያስፈልገናል ማለት ነው እግዚአብሔር ቤተሰቦች ስለ መተላለፋችን ቆሰለ ስለ በደላችን ደቀቀ ትንሚቴ ኢሳይያስ ምዕራፍ 5ሳ 3 ከቁጥር አምስት ውስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን